ሰላም ውድ ተመልካቾች እንዴት ናችሁ? ሰላማዊት ነኝ። ዛሬ ተመልሻለሁ። ኬክ ልሰራ ነው። ቆንጆ ኬክ ሚልፎር ኬክ ነው የምሰራው። እዚህ ጋር ግብአቶቹን አስቀምጫለሁኝ። አሁን ወደ ስራችን እንሄዳለን። ፓፍ ፓስትሪ አለን እዚህ ጋር እንዘረጋዋለን። አሁን ይሄን ትንሽ ደፍጠጥ አረጋዋለሁኝ። ሳሳ እንዲልልን ስላጠፍኩት ነው። ሚሊፎሊ ቶርታ ሚሊፎሊ ይባላል። በጣነኛ በጣም ቆንጆ ነች። በኋላ በክሬም እና በእንትን እንሰራለን። በክሬማ ዲፕሎማቲካ የምሰራው በኋላ አሳያችኋለሁኝ። አሁን መጀመሪያ ይሄንን ትንሽ አሳሳሁት፣ ቆንጆ እንዳይነፋብን። ቀጥሎ ደግሞ እንበሳዋለን በሹካ በሹካ እንበሳዋለን። በሹካ ወይም በዚህ ነገር እንበሳዋለን። በደንብ እንጠቀጥቀዋለን። ይሄ የሚረዳ እንዳይነፋ ፍርኖ አሁን ስንከት ኦቨን ስንከት ፍርኖ ነው የምለው እዚህ ሀገር ፍርኖ ስለሚባል ያ ደምደራፍ ላይ ኦቨን በደንብ እጠቀጥቀዋለሁኝ። ወይም ደግሞ በሹካ መከትከት ይቻላል። ያው ነው ይሄው እንዲህ በደንብ ከጠቀጠቅን በኋላ ስኳር እንነሰልሳለን ከላይ። ኦቨናችን እየሞቀች ነች፣ 200 ዲግሪ ለ20 እና ለ25 ደቂቃ እናበስለዋለን ማለት ነው ኦቨን ላይ። አሁን ኦቨን ላይ አበስለዋለሁኝ፣ እመለሳለሁኝ። ይሄ ውድ ተመልካቾች አውጥቼዋለሁኝ። እንደዚህ ቃ ብላ በስላለች፣ ታያችኋት? ቆንጆ። አሁን ሶስት ቦታ እንቆርጠዋለን፣ በእንደዚህ አይነት ቢላ ወይም በኖርማል ቢላ ሶስት ቦታ ቆርጠዋለሁኝ። ቀስ ብዬ ቆንጆ ሆኗል። ክብ አልነፋም፣ ምን አላለም። ቆንጆ በስሎልኛል። ችግር የለውም። እችኛዋን አሳነስኳት። ይህን ዳሩን ደግሞ እንቆርጠዋለን። ዳሩን ተሽመዋለን።
ይሄው አሁን እችኛዋን በእንደዚህ ቆርጠናታል። አሁን ደግሞ ፓና ወይም ሄቪ ክሬም እንመታለን ማለት ነው። ሻንቲን እንሰራለን፣ ክሬማ ሻንቲን ወደዚህ እንጨምራለን፣ እንመታዋለን። እንደገና ደግሞ አስቀድሜ ኬክ ሰጥንትን ክሬም ሰርቻለሁ፣ ፓስትሪ ክሬም ሰርቻለሁኝ። ክሬማ ፓስቲሼሪያ በጣሊያንኛ ይሄ ቆንጆ አድርጌ ሰርቻለሁኝ። ባለፈው አሳይቻችኋለሁኝ። ጊዜ ለመቆጠብ ብዬ ኦልሬዲ ሰርቼ አስቀድሜ ቅድም ፍሪጅ እንደዚህ እንትን አድርጌ እንትን እንዳይል ቁጭ አድርጌዋለሁ። አሁን ዲፕሎማቲካ ክሬማ ዲፕሎማቲካ የሚባል ስለሆነ የምሰራው ምንድነው፣ ክሬማ ፓስቲሸሪ ያስፈልገናል። በዚህ በሻንቲል በሄቪ ክሬም ደግሞ አብረን እንቀላቀለዋለን፣ አሳያቸዋለሁ። ይህንንም ደግሞ ያንን ክሬማ ፓስቲሸሪ የማትፈልጉ ከሆነ ደግሞ በዚህ ብቻ ማድረግ ትችላላችሁ። አሳያቸዋለሁ እንዴት እንደሚነፋ። እንጀምራለን ስራችንን። በዚህ ነው የምመታው። ትንሽ እንዲህ እያደረኩኝ እንዳይጮህ አሁን እዘጋዋለሁ። እንዲህ ትንሽ ከመታም በኋላ ስኳር እየነሰነሰ እንጨምራለን። ስኳር እንደዚህ እያደረግን እንጨምራለን። በደንብ እንትን ይላል። አሁን እዘጋዋለሁኝ እንዳይጮህባችሁ። ይሄው ተመልካቾች አያችሁት፣ እንዲህ ቆንጆ ተነፍቷል። ይሄው ቆንጆ ሆኗል፣ ይበቃዋል። አሁን እንግዲህ ሁሉም ግብዓቶች አሉን። ክሬማችን ይሄው ክሬማ ፓስቲሸራ ወይም ፓስትሪ ክሬም ይሄ አለን። አሁን እንቀላቅለዋለን። ሁለቱን ከመቀላቀላችን በፊት ምንጊዜም ክሬማችን ሰርተን ካስቀመጥን ወዲያው ካልተጠቀምን ትንሽ እናማስለዋለን። እንትን እንዳይሆን ቆንጆ ነው። በደንብ ስለምንሰራ ምንም አልሆንም። አያችሁት እንዴት እንደሚያምር። አሁን ከዚህኛው ከክሬሙ ወደዚህ እንወስዳለን፣ እንቀላቅላለን። ከዚህኛው ወደዚህ የምንፈልገውን ይሄ ክሬም ክሬማ ዲፕሎማቲካ ይባላል። የጣሊያን ሪሲፕ ነው። ቆንጆ ክሬም ነው። በጣም ወደዋለሁ። እናንተ እንትኑን በዚህ በነጩም ብቻ መስራት ትችላላችሁ። በሄቪ ክሬም በክሬማ ሻንቲል ይባላል። እሱ ክሬማ ሻንቲል ይባላል። አያችሁት? ይሄ ደግሞ ቆንጆ ነው። እንደዚህ አብሮ ሁላችሁ ከታች ወደ ላይ ምንጊዜም ስንቀላቅል ከታች ወደ ላይ ማማሰል ሳይሆን እንደዚህ መገለባበጥ። እንዴት ያምራል! ቆንጆ ክሬም ነው። ይሄ ክሬም ለብዙ ለኬኮችም ለብዙ ኬክ እንጠቀምበታለን። ቆንጆ ነው። በደንብ እንቀላቅለዋለን። በደንብ ቀላቅለዋለሁ ነጩንና ቢጫውን። ማንኛውንም ቶርታ
የልደትም ሆነ ማንኛውም ኬክ ስትሰሩ ይሄንን ክሬም መጠቀም ትችላላችሁ። በጣም ይጣፍጣል። የኬክ ክሬም ፓስቲሼ ሰርቻለሁኝ፣ ገብታችሁ እዩ። ለዛ ነው ዛሬ አልደገምኩት። ቆንጆ አርጌ ትክክለኛውን ሪሲፕ ግባቶቹም ትክክለኛ፣ ምክንያቱም ማንኛውም እንደዚህ በተለይ ኬክ ክሬም ሲሰራ አንድ ግራም እንኳን ከተሳሳት አይመጣም፣ ትክክለኛ አይመጣም። ወላይ ስኳሩ፣ ወላ አሚዶ ዲማይስ፣ ስታርች፣ ኮርን፣ እንቁላል፣ አስኳሉ ገብቶ ወተት፣ ምን ያህል በደንብ ሰርቼ ያሳየቻቸዋለሁኝ። ከዚህ በፊት ከገባችሁ ብዙ ነገር ትጠቀሙበታላችሁ። አያችሁ እንዴት እንደሚያምር። ኦኬ፣ አሁን ይሄንን ወደ ሳካፖሽ ወይም ወደ ከረጢቱ የኬክ ከረጢቱ ውስጥ እንከታለን ማለት ነው። እከታለሁኝ፣ እመለሳለሁኝ። ይህ ተመልካቾቼ እንዳያችሁት ክሬማውን እዚህ ጋር ጨምሬያለሁ። ክሬም በዚህ በከረጢቱ ጨምሬዋለሁኝ። አሁን እንደረድራለን። አሁን ክሬም እንጨምራለን ከላይ። ሁለተኛውን ከላይ እናደርጋለን። አሁንም ክሬማችን እንጨምራለን። የማከለኛ ችግር የለውም። ይህ የሶስተኛው ስትራቶ ነው። አሁን ክሬም ደግሞ አሁንም በላስቲክ ውስጥ ጨምራለሁ። ሌላ እመለሳለሁ። ይኸው እንግዲህ አሁን ደግሞ የመጨረሻውን እናደርጋለን። ክሬሙ አለማድረግም ይቻላል፣ እኔ አደርጋለሁኝ። ያው ትንሽዬ ስለሆነች የሰራኋት ከላይ ዙከር ኦሊቬሎ እና እንነሰንስበታለን። እንደፈለግን ዲኮሬሽን እናደርጋለን። ክሬም ስላለኝ ቆንጆ ነች። ይህን ጨረስን። አሁን ምንድን ነው እንትን ትንሽ ፍራጎሊ እናረጋለን። እነዚህን ዲኮሬሽን አረጋቸዋለሁኝ። ትንሽዬ ሳይበዛ እጨምርበታለሁኝ ስትሮበሪ ዛች ይሄ
ቆንጆ ነው። እናንተ ደግሞ እንትን ፓስታ ስፎሊያ ሁለት አርጋችሁ በዛ አርጋችሁ መስራት ትችላላችሁ። ዋናው እንትኑን ካፍያችሁት በጣም ቆንጆ ነው፣ የምወደው ነው ይሄ ኬክ። ቀላል ነው እንትኑ ከተገዛ በቃ ይበቃዋል፣ ሳይበዛ። ኦኬ፣ አሁን ደግሞ ትንሽ ቶቻ ደስ ትላለች ከፍራኩላ ጋር፣ እሷንም ሳን አበዛት። ያ ይሄ ይሄዳል ከፍራኩላ ጋር ከስትሮበሪ ጋር ቀጭኗል። ይሄን ቀጥሎ ለጌጥ ቸኮሌት ቸኮሌት እንነሰንስበታለን። ዲኮሬሽን ነው ይሄ የሚሸጥ ሱፐር መርካቶ ላይ። በቃ ሳይበዛ መጨረሻ ላይ እንትን ነው የምናደርገው። ዙከሮ ቤሎ ደቃቁ ስኳር ይሄን እንግዲህ አልቆርሰውም፣ ቆርሼ አላሳያችሁም። ትንሽ ነች እና ለነገም ቆርሳት ፍሪጅ ቀመጥና ቀዝቀዝ ብሎ ይሄው እንግዲህ ይሄን ይመስላል። እናንተ ዋናው ሳምፕሉን ላሳያችሁ ብዬ ነው። እናንተ በዛ አርጋችሁ መስራት ትችላላችሁ። አያችሁት እንዴት እንደሚያምር? በጣም ያምራል። ልዩ ነች። ይሄን እንግዲህ ቤታችሁ ውስጥ እንዴት ቆንጆ ሰፊ አርጋችሁ መስራት ትችላላችሁ። እንዴት በቀላሉ ቆንጆ ኬክ ፓስቴሸሪያ የምታገኙትን ኬክ ቤት የምትገዙትን እቤት ውስጥ እንዴት እንደምንሰራ አሳይቻችኋለሁ። ሌላ ጊዜ ደግሞ በደንብ ክሬማ ዲፕሎማን እንዴት በደንብ እንደሚሰራ በደንብ አሳያችኋለሁኝ። ክሬምን አሰራሮችን ብዙ ክሬሞች አሉ። እሱን ካወቃችሁ ከዛ ኬኩ ቀላል ነው። ያምራል፣ በጣም ያምራል። በቃ ተመልካቾቼ ስለተከታተላችሁኝ አመሰግናለሁኝ። አዲስ የሆናችሁ በዚህ አጋጣሚ ሰብስክራይብ አድርጉልኝ እላለሁኝ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ።